አርሶ አደር ምን ይችል በቀለ በአማራ ክልል አዊ ዞን ጃዊ ወረዳ ኗሪ ናቸው። አርሶ አደሩ አኩሪ አተርን በኩታ ገጠም በመዝራት ተጠቃሚ መሆናቸውን ይገልጻሉ። በክላስተር እንት ማለቱ አንደኛ ተቀናንተን እንትን ብለን እርስ በራሳችን ቢያንስ የኔው አምሯል ከአማራ የኔን ደግሞ ተረርተው እንዴት አማራ ምንድነው ያረከበት ምንድነው የተጠቀምበት ማዳበሪያው እንዴት አሰጣጡ እንዴት ነው በሚል ያንዱ ካንዱ ስለሚረዳዳ ስለሚተሰለብል ያው ሰውሉም ከሌ ከማን ለምን ያንሳል እኔ ከከሌ ለምን አንሳለሁ በሚል በቅናት እየሰራ እናንተ ይያል ስለሆነ ጥቅም አለው። ምክንያቱም እኔ ከሱ እንደሱ ያራሰ ለምን ከሱ ለምን ከሰረ ለምንድን ነው ብሎ ለነገው ተቆርቋሪነት ሆኖ እንትን ብሎት እንትን ይላል እና ይጥቅም አለው። በአካባቢው የተለያዩ ባላብቶችም በአኩሪ አተር ምርት በስፋት እየተሳተፉ መሆኑ ይገልጻሉ። ያለምን ያለ ነው አኩሪ አተር ነው 2012 ዓመተ ምህረት ነው ወደዚህ የገባ ነው። መንግስት ባመቻቸው እንትና ሁኔታ አማካኝነት ወደዚህ ገብተናል። በዚህ አመት 2885 ሄክታር መሬት ላይ የአኩሪ አተር ልማት አልምተናል። ከዚህ አሁን የምርት ግምት ስንሰራ ወደ 57000 ኩንታል እናገኛለን ብለን እንጠብቃለን። ለዚህ ደግሞ አሁን መጨረሻው ላይ ወደ ምርት ስብሰባ ላይ ለሱ ዝግጅት እያደረግን ነው። ይሁን እንጂ አርሶ አደሮቹ የገበያ ትስስር ባለመፈጠሩ ምርታቸው በህገወጥ ደላላ እጅ እየገባ መሆኑን ይገልጻሉ። የገበያ ትስስር የለም እና ምርታለን ገበያ ትስስር ስለሌለ አያዋጣም፣ ወጪያችንም አይመልስም። የአዊ ዞን ግብርና መምሪያ በዞኑ አኩሪ አተርን ለማምረት እምቅ አቅም ባላቸው አካባቢዎች በስፋት ለማምረት እየሰራው ነው ብሏል። ከነዚህ ገማካይ ቦርደር አካባቢ ያሉትን አርሶ አደሮች የማላመድ ከዚህ በፊት ባይዘው አኩሪ አተር በሙከራ ደረጃ ምርቱ ነበረ። የገበያ እጥረቱ ነው አርሶ አደሩን ወደኋላ መልሶት የነበር። ይሄ ችግር ተፈቷል። ስለዚህ በዙሪያ ያሉት አርሶ አደሮችም ጭምር ይህን ተሞክሮ እንዲወስዱ ዛሬም የገበሬ በዓል አዘጋጅተናል። ከአሁን በፊትም በተለይ ተከታታይ የገመገምነው ተግባር ነው። ከዚህ ሌሰን ወስደን ተግባሩን ገምግመን ደግሞ እንደ ሀገር ሁለት ኦብጀክቲቭ ማለት አንድም በአገር ደረጃ እየተገነቡ ላሉ የዘይት ፋብሪካዎች ግብዓት ለመሆን፣ ሁለተኛ ደግሞ በዓለም ገበያ በጣም ተፈላጊ ምርትም ስለሆነ የኤክስፖርትም ጭምር ለማድረግ በዚህ ደረጃ ታስቦ ነው እየተሰራ ያለው። የአማራ ክልል ግብርና ቢሮ በበኩሉ አርሶ አደሮቹ ያጋጠማቸው ያለውን የገበያ ትስስር ችግር ለመቅረፍ እየሰራሁ ነው ብሏል። የገበያ ትስስሩ ምንድን ነው ያደረግነው እንግዲህ አርሶ አደሮቹ ከባለ ሀብቶች ጋር በተለይ ከመጀመሪያው ከዘር ጀምሮ ግብዓት በማቅረብ እንደገና በሀርቨስቲንግ ታይም በመሰብሰብ ታይም ሰፖርት እያደርጓቸው የሚያገዟቸው ባለ ሀብቶቹ ወደ ግብይት እንድንገባ እሱም ስራ አብሮ ጎን ለጎን እየተያዘ ነው። ይህ ኮንትራት ፋርሚንግ በሚለው መመሪያ ህግ ወጥቷል። በሱ መሰረት አርሶ አደሮቹ ከደላላ ነጻ የሆነ ስራ እንዲሰራ እየለየ ነው። እዚያ አካባቢ ከዚህ በፊትም ያው ደላላው ቀድሞ እየገባ አርሶ አደሩ በተጨባጭ የማይጠቀምበት ሁኔታ ነው የነበር። አሁን ግን እሱን አስወግደን በዚህ አመት እሱን ስራ እየሰራ ነው ያለ ነው። በአማራ ክልል 85 ሺህ ሄክታር መሬት በአኩሪ አተር እየለማ ነው። ለኢቲቪ ዘገባ ሰለሞን ጸጋዬ ባህር ዳር።